መልአከ ሰላም ዮሐንስ አዲስ እባላለሁ። የደንበጫ ወረዳ ቤተ ክህነት ስራ አስኪያጅ። መስቀለ ክርስቶስ በዓለም አቀፍ ለሚከበረው በዓል ዋዜማ እንኳን አደረሳችሁ እላለሁ። እንዲሁ ስለ መስቀል ምንነት ያው ባጭሩ ለማስረዳት ሲባል መስቀል በመጀመሪያ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ተሰቅሎ በዚሁ በመስቀሉ ዓለምን አድኖ ይህን መስቀል ተአምር እየሰራ ድውይ እየፈወሰ ለምጽ እያነጻ ሙት እያነሳ እያለ አይሁድ በዚህ ተመቅኝተው መስቀሉን ቀብረው ሲያበቁ ለ300 ዓመታት ያክል ጥራግ እየተደፋበት ይህን ያክል ዘመን ተቀምጦ እንደገና እሌኒ የምትባል ንግሥት ቀደም ሲል የነበረ ባሏ ተርሚዮስ የሚባል በኋላም እንግዲህ እዚህ ላይ ታሪኩ ብዙ ነው። በቀጣይ ቁንስጣ የሚባል ንጉሥ አግብታ ልጇ ቆስጠንጢኖስ የሚባል ወልዳ እንዲሁ በሷ ዘመን ልጇ በሮም ስለነገሰላት ብጻት ገብታ ሰራዊት አስከትላ ኢየሩሳሌም ሄዳ ከ300 ያላነሰ ዘመናት ተቀብሮ የነበረውን መስቀለ ክርስቶስ አውጥታ እንዲሁ 16 ቀን 17 ቀን ቁፋሮውን ጀምራ መጋየት 10 ቀን እንዲወጣ ተደርጎ እንዲሁ ቤተ ክርስቲያን በዚያው መስቀሉ በወጣበት ላይ አሰርታ 16 ቀን የሚከበረው የቤተ ክርስቲያኑ የተባረከበት ወይም የተመረቀበት ይሆናል። በቀጣይ እንግዲህ ያ መስቀለ ክርስቶስ ቀደም ሲል ወደ ፋርስ ሂዶ ነበረ። ከዚያ ወይም ደግሞ ህርቃል የሚባል ንጉሥ ከፋርስ መልሶ ኢየሩሳሌም አመጣታል። እንደገና ወደዚህ ደግሞ ግማደ መስቀል ወደ ግሸን ማርያም ሊመጣ የቻለው አጼ ዳዊት የሚባሉ ጻድቅ የኢትዮጵያ ንጉሥ ብዙ ገጸ በረከት ወደ ኢየሩሳሌም ልከው ግማደ መስቀል እንዲላክላቸው መልእክት አስተላልፈው ያን መስቀል ይዘው በሚመጡበት ሰዓት ካርቱም እያለ መስቀሉን ለመቀበል ስናር በረሃ ላይ ሲጓጓዙ እያለ የተሰቀሉባት ባዝራ ላይ ወድቀው ሕይወታቸው አልፏል። ያ መስቀለ ክርስቶስም ካርቱም ላይ ብዙ ጊዜ ቆይቷል። እንደገና ልጃቸው አጼ ዘርዓ ያዕቆብ በነገሱ ጊዜ የአባታቸውን ቅርስ ወይም ግማደ መስቀል እንዲሰጧቸው ቢጠይቁ ሊሰጧቸው ስላልቻሉ አባይን በመገደብ እነዚያም ሱዳኖች ወይም በመስቀሉ ያለበት አባይ ሲገደብባቸው የአባታቸውን ቅርስ እና ወይም ግማደ መስቀል ለቀው ከዚያ ያንን መስቀል አመጣው። መስቀል አንብር በመስቀል የሚል ከእግዚአብሔር ቃል ተቀብለው ብዙ ቦታዎች ዙረው ያቺ ግሸን የምትባል መስቀልኛ የሆነች ቦታ ተራራ ስለሆነች ያን ግማደ መስቀል እዚያ ግሸን ላይ አስቀምጠው አሳረፈው ቤተክርስቲያን እንደሰሩበትና እስካሁን ድረስ ክብሩ ገኖና ክብሩ እያለ እስካሁን ድረስ ይገኛል። ዲያቆን ጌታነ አስማረ እባላለሁኝ። ጽርሐ አርያም ደንበጫ ቅዱስ ሚካኤል ደብር አገልጋይ ነኝ። እንዲሁም ደግሞ በማህበረ ቅዱሳን ደንበጫ ወረዳ ማዕከል ትምህርትና ሐዋርያዊ አገልግሎት ክፍል ኃላፊ ነኝ። ክርስቲያኖች መስቀልን በዓል ስናከብር ሃይማኖታዊ ይዘት ባለው ለጠላቶቻችን እየጸለይን፣ ነገር ግን ደግሞ አንድነታችን እያጠነከርን መሆን መቻል አለበት። ሁልጊዜም አንድ ስንሆን እንከበራለን። አንድ ስንሆን የሚያሸንፈን ነገር አይኖርም። እግዚአብሔርን ከያዝ አንድነት ባለበት እግዚአብሔር አለ፣ ፍቅር ባለበት ህብረት ባለበት እግዚአብሔር አለ። እግዚአብሔርን ከያዝን ደግሞ የሚችለን የለም። ለዚያ ነው በመጽሐፍም እግዚአብሔር ከኛ ጋር ከሆነ የሚችለን የለም ይላልና አንድነታችንን አጠናክረን እንቀጥል። መስቀልን በአንድነት በህብረት እናክብር የሚል መልእክት ነው ማስተላለፍ።